እንደ አድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመል ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንደ አድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመል ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩት የእርሱ የሆኑት በፈተና የሚያያችሁት የሚያመልኩት የእርሱ የሆኑት በፈተና የሚያያችሁት አመጣ ቢጀምር ምናምን ተበስተው ጻድቅ ቢከበብ ጠላታን ሰርቶ በአመፀኞች ያን የተገፋው ሊያድን ይመጣል እግዚአብሔር ባሪያው በአመፀኞች ያን የተገፋው ያድን ይመጣል እግዚአብሔር ባሪያው እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስምር ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመል ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩት የእርሱ የሆኑት በፈተና የሚያያችሁት የሚያመልኩት የእርሱ የሆኑት በፈተና የሚያያችሁት ከዝበነ ከግብጽ ወጣው እግዚአብሔርን ወገን መለየት ከባድ ነው ቢሆንም አምላኬ የእርሱንትን ያውቃል ማውረስ ያለበት ትውልድ ያሻግራል ቢሆንም አምላኬ የእርሱንትን ያውቃል ማውረስ ያለበት ትውልድ አሻግራል እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስምር ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስምር ያውቃል እግዚአብሔር ያውቃል እግዚአብሔር የሚያመልኩት የእርሱ የሆኑት በፈተና የሚያያችሁት የሚያመልኩት የእርሱ የሆኑት በፈተና የሚያያችሁት እግዚአብሔር ባሪያው ማንም አይቆጣ ከሳቱ ሲመጣ ያን ምልክት አያፈ የማምለጠለት ነው በእርግጥ ያስመልጦ በእርሱ ያመነ መቼ ያሳፍራል የማምለጠለት ነው በእርግጥ ያስመልጦ በእርሱ ያመነ መቼ ያሳፍራል እንዴት እንዲያድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስምር ያውቃል እግዚአብሔር ያውቃል እግዚአብሔር
እንዴት እንደአድን ያውቃል እግዚአብሔር ያውቃል እግዚአብሔር እንዴት እንዲያስመል ያውቃል እግዚአብሔር ያውቃል እግዚአብሔር